ዜና መጽሄታችን የስፖርት ሰዓታችን ላይ ደርሷል የተከበራችሁ ባልደረባዬ ሀና ማርያም መስፍን ደግሞ እዚህ ስቱዲዮ ትገኛለች ሀና ማርያም እንዴት ዋልሽ እግዚአብሔር መስገን ደምናል የመስገን ሰላም ነኝ አየር ሰዓቱያንችነ አመሰግናለሁ በሀገር ውስጥ መረጃዎች ጀምራለሁ አብራችሁን ቆዩም ዳር ከተማ እግር ኳስ ክለብ በአፍሪካ ኮንፌዴሬሽን ዋንጫ ቅድመ ማጣሪያ የቱኒዚያውን ክለብ አፍሪካን አሸንፈ የጣና ሞገዶቹ ወደ ዋንጫ የምድብ ድልድል ለመግባት ያላቸውን እድልም አሰፍተዋል የክለቡ አሰልጣኝ ደጋረገ ግዛው ያስመዘገቡት ድል ለመልሱ ጨዋታ ሀይል ይሆነናል ብለዋል የአዲስ አበባ ባልደረባችን በዘዘው መኮንን ተጨማሪውን አድርሶናል በታሪኩ ለመጀመሪያ ጊዜ በካፍኮን ኮንፌዴሬሽን እየተሳተፈ የሚገኘው ባህር ዳር ከነማ በመድረኩ ምድብ ድልድል ለመግባት የ90 ደቂቃ ፍልሚያ ብቻ ቀርቶታል በካፍኮን ኮንፌዴሬሽን ሁለተኛ ዙር የመጀመሪያ ጨዋታ የቱኒዚያውን ክለብ አፍሪካ በአዲስ አበባ በቤብቄላ ስቴዲየም ያስተናገዱት የጣና ሞገዶቹ በሀብታሙ ታደሰ ጎሎች ሁለት ለ አሸንፈዋል የኢትዮጵያ ተወካዩ ባህር ዳር ከነማ በመጀመሪያው ዙር ማጣሪያ የታንዛኒያውን አዛም በደርሶ መልስ ማሸነፉም ይታወሳል ባህር ዳር ከነማ የሁለተኛውን ዙር የመጀመሪያ መርሃ ግብር ሁለት ለዜሮ ሲያሸንፍ በጨዋታ እንቅስቃሴ ተመጣጣኝ ፉክክር የታየ ቢሆንም የተገኙ ድሎችን በመጠቀም በኩል የባህር ዳር ከነማ ፊት መስመር ከክለብ አፍሪካ የተሻለ ተስተውሏል በመጀመሪያው 45 የጣና ሞገዶቹ ኳስን ተቆጣጥሮ በመጫወት በፈጣን ቅብብል ቶሎ ቶሎ ወደ ግብ የመድረስ ሙከራን ሲያደርጉ ክለብ አፍሪካኖች በበኩላቸው ወደ ራሳቸው ግብ ክልል በማፈግፈግ በቀጥተኛና ረዣዥም ኳሶች የማጥቃት አማራጭን ተጠቅመዋል ጨዋታው በተጀመረ በአራተኛው ደቂቃም ባህርዳር ከነማ ለግብ የቀረበ ድልን መፍጠር ችሏል ቸርነት ጉክሳ ከግራ መስመር ያሻገረውን ኳስ በጥሩ አቋቋም ላይ ይገኝ የነበረው አጥቂው ፍጹም ጥላሁን ሳይጠቀምበት ቀርቷል በክለብ አፍሪካ በኩል 14ኛውና 35ኛው ደቂቃ መሐመድ ጋኢዝ ምት አስደናቂ ሙከራዎችን ማድረግ ችሏል በመጀመሪያው 45 የመጨረሻ ደቂቃም መሐመድ አሚን ጥሩ የግብ ሙከራን ቢያደርግም የጨዋታው ኮኮቭ የነበረው የጣና ሞጎዶቹ ግብ ጠባቂ ፔፔሴዶ መልሶበታል በመጀመሪያው አጋማሽ በተጨመሩ የባከኑ ደቂቃዎች ሀብታሙ ታደሰ ከግራ መስመር ያገኘውን ኳስ ወደ ግብ ቀይሮ የመጀመሪያው 45 በባህር ዳር ከነማ አንድ ለ0 ሜርነት ተጠናቋል ለጊቭ የቀረቡ ሙከራዎች ዘግየት ብለው በተገኙበት ሁለተኛው አጋማሽ በክለብ አፍሪካ በኩል 74ተኛው ደቂቃ አሊ አሚሪ ከርቀት በተሻገረለት ኳስ ከግብ ጠባቂው ፔፔሰይዶ ጋር ፊት ለፊት ቢገናኝም ሳይጠቀምበት ቀርቷል በረዣዥም ኳሶች የማጥቃት አማራጫቸውን ለማሳለጥ ሲጥሩ የነበሩት ክለብ አፍሪካኖች ያለቁላቸው ድሎችን ቢያገኙም ደካማ አጨራርስ ክፍተትና የባህር ዳር ከነማው ግብ ጠባቂ አስደናቂ ብቃት ዋጋ አስከፍሏቸዋል በሁለተኛው አጋማሽ የጨዋታ ክፍለ ጊዜ የአብስራ ና ዱር ሬሳ ሽብሻ ባህር ከነማ ተጨማሪ ግቦችን ማስቆጠር የሚችልበትን አጋጣሚ ቢያገኙም እድሎችን ሳይጠቀሙ ቀርተዋል በመደበኛው የጨዋታ ክፍለ ጊዜ ማብቂያ ዘጠናኛው ደቂቃ ላይ ክለብ አፍሪካኖች የፍጹም ቅጣት ምተከልክለናል በሚል ጭቅጭቅ በፈጠሩበት ሁኔታ በፈጣን ሽግግር ወደ ግብ የደረሱት ባህር ዳር ከነማዎች በሀብታሙት አማካኝነት ግብ አስቆጥረው ጨዋታውን ሁለት ለዜሮ አሸንፈው ወጥጠዋል ተጫዋቾች በነበራቸው እና ተጋድሎ ጨዋታውን በድል እንደተወጡ የተናገሩት ዳር ከነማ አሰልጣኝ ደጋ ረገ ይግዛው በውጤቱ ደስተኛ መሆናቸውንም ገልጿል በሜዳ ላይ የነበረው ጨዋታ ቀላል የሚባል አይደለም ግን ልጆቻችን በነበራቸው ቁርጠኝነት መቶ ፐርሰንት ያላቸውን በሜዳ ላይ በመስጠት እጅግ ጣፋጭ የሆነ ድል አስመዝግበናል በውጤቱ እጅግ በጣም ደስተኛ ነኝ የቀጣዩ ጨዋታም ፈታኝ ጨዋታ እንደሚገጥመ እንጠብቃለን ነገር ግን ደግሞ ክሊንሽት ይዘን መሄዳችን እንደ አንድ አድቫንቴጅ እንቆጥሯዋል ና ጨዋታው እጅግ በጣም ጥሩ ነው የነበረዋል እንደ ክለብ ትላልቅ ጨዋታዎችን የማሸነፍ ስነ ልቦና በጊዜ ሂደት እያደገ መምጣቱን የተናገሩት አሰልጣኙ ይህም ቀጠ ለሚኖሩን ጨዋታዎች ፋይዳዊ ጎላ ነው ብለዋል ቲማችን የማሸነፍ እጅግ ከፍ ያለ ነው ከጨዋታ ጨዋታ እያደገ የመጣ ነው ይህንን የአሸናፊነት ስነልቦና ተላብሰን በቀሪዎቹ ጊዜያቶች ደግሞ ጥቅሶቻችን ላይ ሰርተን የመልሱ ጨዋታ የተሻለ ነገር ለማስመዝገብ የምንችለውን ሁሉ ጥረት እናደርጋለን አሰልጣይ ደጋረገ ይግዛው ባህር ዳር ከነማ ጨዋታውን ግብ ሳያስተናገድ አሸንፎ እንዲወጣ በማድረግ ትልቅ ሚና የተጫወተውን ግብ ጠባቂ ፔፔሰይዶንም አድንቀዋል ረጃጅም ኳሶችን እንደሚጠቀሙ ከመስመር የሚላኩ ኳሶችን ከሴት ፒስ የሚመጡ ኳሶችን እንደሚጠቀሙ እናውቅ ስለነበር ባገኘናቸው ፊልሞች ፔፔሴዱን አስቀድመናል ለዛሬ ጨዋታ በትክክልም ደግሞ ልምዱን በሜዳ ላይ ያሳይቱን ቲሙን ይዞ ወጥቷል ክሊንሽት አስጠብቋል እጅግ በጣም የሚያስደስት ነው በዚ አጋጣሚ ለነበረው ፐርፎርማንስ ትልቅ አክብሮት አድናቆታለኝ የመልሱ ጨዋታ ከ13 ቀን በኋላ ቱኒዚያ ላይ 60ሺ ተመልካቾችን በሚይዘው ሀምዲ አግሬቢ ስቴዲየም ይካሄዳል የጣና ሞገዶቹም ጨዋታውን በደርሶ መልስ ካሸነፉ በካፍ ኮንፌዴሬሽን ምድብ ድልድል ይገባሉ በሐዋሳ ከተማ እየተከናወነ የሚገኘው የሲዳማ ጎፈሬ ዋንጫ ትላንትም ቀጥሎ ተደርጓል። በምድብ ሁለት የሚገኙ ክለቦችም እርስ በርስ ተገናኝቷል ሐዋሳ ከተማና መቻልም ድል ቀንቷቸኋል አስቀድሞ የተደረገው ጨዋታ ሐዋሳ ከተማን ከወልቄጣይ ከተማ አገናኝቷል ጨዋታውንም ሐዋሳ ከተማ በየው ብቸኛ ግብ አሸንፏል በአሰልጣኝ ገብረ ክርስቶስ ቢራራ የሚመራው መቻልም ድልሴ ቀናው ድሬዷ ከተማን ሁለት ለባዶ የመቻልን የማሸነፊያ ግቦች በረከት ደስታና ሙሀባ አደም አስቆጥሯል ምድብ ሁለትንም መቻልና ሐዋሳ ከተማ በኩል ሶስት ነጥብ በግብ ክፍያ ተበላልጠው ይመሩታል ጨዋታዎቹ ዛሬም ቀጥለው ይደረጋሉ በምድብ አንድ የሚገኙ ቡድኖች ሁለተኛ የምድብ ጨዋታቸውን ያከናውናሉ ቀን ሰባት ሰዓት ላይ ወላይታ ዲቻ ከዩጋንዳው ከያንዳ ቦይስ ጋር ሲጀመር ዘጠኝ ሰዓት ደግሞ ሲዳማ ቡና ከፋሲል ከተማ ይጫወታሉ መረጃውን ያደረሰን ሶከር ኢትዮጵያ ነው